መስከረም 1995 ዓ.ም ምረት በኢትዮጵያ ምድር ላይ መሰረቱን የጣለው ዳሽን ባንክ ባሳለፋቸው 21 ዓመታት ያገልግሎት ዘመኑ ከታላላቅ ባለሀብቶች አንስቶ በዝቅተኛ ገቢ እስከሚተዳደሩ ዜጎች ድረስ ያሉትን የህብረተሰብ ክፍሎች ተጠቃሚ የሚያደርጉ አሰራሮችን ዘርግቶ ዜጋ ተኮር አገልግሎት የሚሰጠው ባንኩ ዱቤ ያለ በሚል የጀመረውን ቀለል ያለ ብድር አገልግሎት አስፋፍቶ አሁን ደግሞ የመስመር ብድር አገልግሎት በሚል አሰራር ተገልጋዩን ተጠቃሚ ያደረገ ይገኛል። ለመሆኑ ይህ የብድር አገልግሎት ከሌሎቹ የብድር አገልግሎቶች በምን ይለያል? አንደኛ የጊዜው እንትኑ ኢፎይታው ራሱ ረጂም ነው። ሁለተኛ ወለዱ በጣም ዝቅተኛ ነውና ይሄ ድጋፍ የተለየ ነው ከሌላው። እነት ለመናገር ምንም መናገርም አያስፈልግም፣ ብዙ መግለጽ አያስፈልግምና ግልጽ ነውና በትንሽ ወለድ ለረጂም ጊዜ ማግኘት በትልቅ እንትን ነው ድጋፍ ነው ብለን ነው። ዳሽን ባንክ ይሄንን የብድር አገልግሎት ማመቻቸቱ ለኛ ካሽ ባጣንበት ስራ ማስኬጃ ባጣረን ሰዓት በጣም ጠቃሚ ጎናለው ብዬ ነው ማስበው እና በጣም ጠቅሞናል። በረጅም ጊዜ ለሶስት አመት ብድሩ መሰጠቱ እንደዚሁም ደግሞ በአነስተኛ ወለድ ወለዱ ኦልሞስት አለ ምለው ወለድ አይደለም በአነስተኛ ወለድ ብድሩ መሰጠቱ ለኛ በጣም አድቫንቴጅ ነው። ቀለል ባለ ታያሽ እንደ ሌላው ባንክ ሳይሆን በቀለለ ሁኔታ እና በቀለለ በጣም በትንሽ ወለድ የሚያስፈልገው ነገር ምንም ንግድ ፍቃድ እና ማንኛውም 5000 ብር ደሞዝተኛ ሰው የትኛውም ደሞዝ የግልም ይሁን የባንክም ይሁን ችግር የለውም። አጭር ጊዜ ውስጥ ምንም ጊዜ ሳይፈጅ ብሩን ሰጡን። ያ ብሩን በአግባቡ ለተጠቀመበት ይጠቀምበታል። እኔ ተጠቅሜበታለሁ። ትላልቅ የስራ እቅዶችን ይዘው የለውጥ መስመሮችን የመዘርጋት አቅም ያላቸው በገንዘብ እጦት እጅና እግራቸው ታስሮ በድህነት ለሚማረሩ በርግጥ ይህ ትልቅ ብስራት ነው። የሚያስብ አምሮ የሚሰራ ጉልበትና ስራ ማስገጃ ገንዘብ ሲጣመሩ የድህነት ማሸነፊያ ኃይል ይሆናሉ። በተለይ በዝቅተኛ ወለድ በረጅም ጊዜ ክፍያ ቀለል ባለ ተያዥ በቀልጣፋ አገልግሎት ብድር ማግኘት መቻሉ ለሰፊ የስራ እድል ምቹ ሁኔታ ይፈጥራል። በጣም ትልቅ ነው። በጣም ትልቅ ነው። ምክንያቱም ብዙ ሰው እንደምታውቁት ያው በዝቅተኛ እንትን ላይ ያለ ሰው ነው የሚበዛውና ለዛ እንደዚህ አይነት ሳፖርት ድጋፍ ሲመጣ ትልቅ ነገር ነው የሚሆነው፣ አቅም ነው የሚሰጠው እና ቶሎ እንዲቀየሩ ቶሎ አቅማቸውን ቶሎ ቢዝነሳቸውን እንዲያሳድጉ ይረዳል። ጠቀሜታ አለው። ለምን አሁን ሰዓት ስራ የለም፣ ስራው ቀዝቅዟል የሚታወቅ። በዛ ላይ ደግሞ ሰው ባለው ነገር እየተንቀሳቀሰ ባለው ነገር ላይ የሆነ ነገር ሲጨመርለት ካለበት የስራ ሁኔታ የተሻለ እንዲሰራ ያደርገዋል። ለምን መጀመሪያ ዝቅ ባለ ነገር እንትን የሚል ከሆነ ከኢኮኖሚ ማንጻር ከገቢ ማንጻር የተሻለ ስራ እንዲሰራና ማነቃቂያ ይሆናል። ለስራ ማነቃቂያ ሆነና ለመናገር እኔ ይሄንን ብድር እንደውም ስራ አዲስ ስራ ለሚጀምሩ በተለይ ወጣቱ የተማረው ኃይልም የስራ የመንግስት የስራ እድል በተጣበበበት ሰዓት የስራ አጡ የመብዛቱን ያህል ሌላ የግል ስራዎችን ደግሞ በራሱ ፈጥሮ ለመስራት የሚያስብበት ወቅት አለ። ነገር ግን ከፍተኛ የፋይናንስ ወይም የካፒታል እጥረት አለበት። ስለዚህ ይህ አገልግሎት ለነሱ ተደራሽ ቢሆን አነስተኛ ስራዎችን ለማስጀመር በቂ ነው። እንደየዘርፉ ተጠንቶ ቢደገፉ ያንዳንዱ ስራ አጥን ወደ ስራ የሚያስገባበት መስመር ይሆናል ብዬ ነው የማስበው። በስራ ዓለም እንቅስቃሴ ውስጥ እዚህ ጋር በቃ የሚባል ነገር የለም። አቅምን ያጎለበቱ አድማስን ያሰፉ ባለው ላይ እየጨመሩ መሄድ ግድ ይላል። ያኔ ታዲያ አቅም የሆነ ቦታ ሲቀደብ ብድር የማስፈንጠሪያ ኃይል ይሆናል። ትንሽ ማስፋፋት ይፈልግን እዛ የሆኑ ድጋፎች ያስፈልጉ ነበር ቀድሞ። በዛ ሳፖርት እንግዲህ አንድ ኬሚስትሪ ማሽን የሚባል ዘመናዊ ማሽን ገዝተናል። አሁን ሰሞኑን ፋንክሽን እያደረገ ነው እና በዚህ እንግዲህ ጥረት እያደረግን አንድ ነገር እንደው ሳፖርት ሲመጣ ኢንጀክት አቅም ታገኛለህ የሆነ የምታደርገውን ነገር እና ትልቅ ነገር ነው። አሁን እነዚህ ምርመራዎች አሁን ቅድም የሚል ማሽን ይሄ ኬሚስትሪ ማሽን ያልኩ ያኔት ክብሩ ምናምን ነው የምንልከው ትራንስፖርት ብዙ ነገር አውጥተው ነው ወደ ከተማ ሄደው አሰርተው የሚመጡት እና 5 ቀን ሆኗል ማሽኑ ኢንስቶል ተደርጎ ፋንክሽን ማድረግ ጀምረዋል እና እዚሁ መስራት ጀምረናል እነዛን ምርመራዎች። ስለዚህ ትልቅ እንትን ነው እና ገና ካሁኑ አቅም ሆኗል ማለት ነው። ስራዬን ትንሽ ኤክስፓንድ እንዳደረግ መነቃቃ ፈጥሮልኛል። አሁን ሌሎች 1-2 የብራንቾች አሉኝ፣ ግን 3ኛ የቤከሪ ፕሮዳክት
የቤከሪ ቅርንጫፍ አለኝ ዳቦ መጋገሪያ ማምረቻው ቤት አለኝ የራሴ ማምረቻ ቦታ አለኝ መጋዘኖች አሉኝ ነገር ግን ተጨማሪ ሱቅ የማከፋፈል የኬክ ዳቦ ማከፋፈያ እንድጨምር አነቃቅቶኛል እኔ በጣም አግዞኛል እንጂ ማለት ያንን ብር ባለክ ነገር ላይ ያንን ብር ጨምረክ ተጨማሪ ነገር ስታገኝ ካለክ ነገር ላይ እንትን ትላለክ ከፍ ያደርጋል በዛ ላይ ደግሞ በየወሩ ነው የሚከፈለው በጣም ትንሽ ነው ክፍያው ወለዱም ቅድም እንዳልኩት ትንሽ ነው እና ለኔ በጣም ጠቅሞኛል ብዙን ጊዜ በድረዳም ሆነው ተአማኒነትን የሚያጓድለውና ለኪሳራ የሚዳርገው በተለይ በንግዱ ዓለም ስለ ገንዘብ አያያዝ ስለ ቁጠባና ስለ ንግድ አስተዳደር በቂ ግንዛቤ ካለመኖር የተነሳ ነው ይህን ችግር ቀድሞ የተረዳው ዳሽን ባንክም በመስመር የብድር አገልግሎቱ ከገንዘቡ ቀድሞ ለደንበኞቹ የሰጠው ግንዛቤ ነበር አንዳንድ ጊዜ ቢዝነስ ለጀማሪ ሲተውን የሂሳብ አያያዝ አንደኛ እይታችንም እንትና አይልምና ስልጠናው ለዚህኛው ብቻ ሳይሆን ይሄ ከመዘጋገብ ጀምሮ ያለውን ቢዝነሱን እንዴት ራን እንደምናረግ ሁሉ ኦልሞስት ያራት አምስት ቀን ስልጠና ነው በሁለት ቀን ያገኘነው ቀድሞ ስልጠና መስጠቱ እንደኔ እንደ ትልቅ ግብአት ነው ማየው ምክንያቱም የፋይናንስ አጠቃቀም የሂሳብ አሰራር የቢዝነስ አመራር ቢዝነስ ፕላን አዘጋጃጀት እነዚህን የመሳሰሉ ስልጠናዎች መስጠቱ ለበለጠ ለስራችን ለዚህ ለጥቃቅና አነስተኛ ድርጅቶች ጠቃሚ ነው ብዬ ነው እኔ ማስበው ምክንያቱም ጥሩ እውቀትም አግኝተንበታል እንዴት አድርገን ቢዝነሳችንን በፕላን እንደምንመራ እንዴት አድርገን የገንዘብ አጠቃቀማችንን የሴቪንግ የብድር አመላለስና ብድር አጠቃቀማችንን ሁሉ በዚህ በስልጠና ወቅት ማግኘታችን እንደ አንድ ጠቀሜታ ነው ማየው የስልጠናው ግቡ እንዴት ገንዘብን እንዴት መጠቀም እንዳለበት ንግድ ማለት ምን ማለት እንደሆነ እና ደግሞ ያው የብር አጠቃቀምን እንዴት መጠቀም እንዳለበት እንዴት መስራት እንዳለበት ካስተመር እንዴት ማዝ እንዳለበት ምን ማቅረብ እንዳለበት ብዙ ነገሮችን ይገልጻልና እኔ በስልጠናው ተጠቅሜበታለሁ ሰውን ሀብታም የሚያደርገው የገቢ መጠኑ ብቻ ሳይሆን ከወጪ መጠኑ ቀንሶ መቆጠብ ሲችል መሆኑ እርግጥ ነው እናም የቁጠባ ባህላችንን ማሳደግ ለምናልመው ለውጥ እውነት አንዱ መርህ ነው አንድ የንግድ ተቋም መቆጠብን መማር መቻል አለበት አሁን ደግሞ ጥሩ ነው ተለንሽ ሙዳዮች ሁሉ የባንክ ሙዳዮች በየድርጅቱ ይሰጣሉ እነዛ ሙዳዮች አሁን ከሙዳዮች የሰራተኞችን የወር ደሞዝ መክፈል ሚችል ቁጠባ በየለቱ በቤቱ ማለት በቤቱ ይቆጥባል ስለዚህ እነዚህ ምንድናቸው በየቀኑ ቆጥበ በወር የሚፈለግብህን ክፍያ ለመክፈል ያስችላል ስለዚህ አንድ የንግድ ተቋም ቁጠባ ከሌለው እኔ ስራን ሰራ ብዬ አላምንም ስለዚህ ቁጠባ ደግሞ መበረታታት አለበት ካገኘው ነገር የተወሰነ ፐርሰንት በየለቱም ሆነ በየሳምንቱም ቢሆን እየቆጠበ አስፈላጊውን ክፍያ ቢያደርግ የተሻለ ነው ብዬ ነው ማምነው ብዙውን ጊዜ ተበዳሪን ተግዳሮት የሚሆንበት ያበዳሪን ቅድመ ሁኔታና ትላልቅ መስፈርቶች ማሟላት አለመቻል ነው ከአቅም በላይ የተቆለሉ ማስያዣና ዋሶች ተበዳሪ ያበዳሪን በር እንዳያንኳኳ ህልሙን እንዳያሳካ ያግዱታል የመስመር አገልግሎት ግን ይህንን ሁሉ መሰናክል ቀለል ያደረገ አሰራር ነው እንግዲህ አንድ ሰው የመስመርን ብድር ለማግኘት የሚያስፈልገው መሰረታዊው ነገር ከዳሽን ባንክ ጋር ግንኙነት መፍጠር ነው ዳሽን ባንክ ላይ ሂሳብ ይከፍታል ቁጠባዎቹን ማስቀመጥ የለት ሽያጮቹን ከዳሽን ባንክ ጋር ማስቀመጥ ይጀምራል ከዛም ንግድ ፈቃድ እንዲኖረው ያስፈልጋል ንግድ ፈቃድ ያስፈልጋል የምዝገባ የምስክር ወረቀት ያስፈልጋል ቲን ነምበር እንዲያቀርብ ያስፈልጋል ስለዚህ ካለው የዳሽን ባንክ ግንኙነት አንፃር አይተን የሰው ዋስትና ሊያቀርብልን ይችላል በመጠነኛ መልኩ እንዲሁም ደግሞ አካውንት ውስጥ ያስቀመጠውን ገንዘብም ይዘን ከዛ ጨምረን እናበድርበት ሁኔታ ይኖረዋልና ትልቁ ነገር መስመር ላይ ኮላተራል ሳይሆን የሚያስፈልገን ከደንበኛው ጋር ያለው ግንኙነት የደንበኛው ዘለቀታዊ እድገት እና ደንበኛው ከባንኩ ጋር የለት ተለት ሽያጩን አብሮ ከኛ ጋር መስራቱ ትልቅ መስፈርት ነው ማለት ነው አበዳሪንም በሩን ጥብቅ ማስያዣውን ጭንቅ እንዲያደርግ የሚያደርጉት የተበዳሪዎች ቃላባይ እየመሆን አባዜ ነው ለአስፈላጊ ጉዳይ መበደር ከሚገኘው ነገር መቆጠብ በተአማኒነት መመለስ የአበዳሪንና የተበዳሪን ግንኙነት ወደ ላቀ ደረጃ ከማሳደጉን ባሻገር የጋራ ተጠቃሚነትንም ያረጋግጣል በተአማኒነት እንደሰጠው ተቋሙ በተአማኒነት ደግሞ ብድሩን በተገቢው በተቀመጠለት የጊዜ ሰሌዳ መሰረት ብድሩ መመለስ አለበት ነው ይሄ ነው ማለት ያም አንድ ለተቋሙ ለራሱ ለባለቤቱ ለባለ ድርጅቱ ዝና ለነገው ማለት ነው
نقال ميد بل ليروت فاينانس تقامات روزنان يزو هيدان لاتن يعدمو لزاون بانك دمو قدويل ويمت روزنان يسكمتا لزي باقبابو عسلتنو لسات درجت باقبابو دقمو بتكمل أنا تيجي زي سليدا بدرون ممل اسمه شال على لبب إيه ده قديتها مو وصل على لبب ده قديتها إنه مو وصل على لبب ثبت داريو مالتنا لازم يقد هن لليل وتشم يعجن زبطة ملسو لليل وتشاغل قولوا لي سلامي تشل لليل وتشن بمسة بتكمل أنا تيجي زي سليدا مسارة بدرون ممل اسمه على لبب بيجينه ما منه بيوقتو مع برسا بنت تكامي ميادرجو بتنات لا يتمسرة واسرار وتشن تكبراوي ميادرجو يه بنك يبدر عقل قلوتون اسكتات شنياو يه برسا بو كفل يمادرس اكريزو اي سرع جنيال وانا علامو بتكاكلنا نستنيا يتسامارو يه برسا بو كفلو تشن يبدر عقل قلوت تكامي اندي هونو لمسالي سوك بدارتي لهونو چلالو يه ليسترو عقل قلوت يميساتو سووش لهونو چلالو نزا سووش وده سوق بداريتي لما دك بتنشو يمزقباون اكناونو نقدر فكارنا تين نمبرات جوناو تتو يعني نكامل تقولن كنا سوقار عبران هونن انيام يلت تلت سرات جوني يتكتاتن مكري يساتن اندي عدقونا تلك يديبوزيت يجربات انتن دونو لنسلم منفلك هلون ما هبرسب نزيهن قدم يتناقر قواتشو مسفر توش لميام مولن هلون ستال كل كلايلو لهلو منهم هنو بثلاي قن سيتوش بيهونون مرتعلن لمن سيتوشن مدقف عقارن مدقف قباتشن انجلي هبرت السابون وده بانك مامتاتن والنوم يكو تبا باهالن ما سادقن تلكو نقر بالدرادة اللو يازناتن عنستن ياغن زمك وطب لو دفيتو لإنفستمنت تلك رأي هنا كو تبا باهالدقى كتر باغر درجة investment يدقل انجدي بهيلال ل غان بتترنو ميدقف سلازي تنش ميبال نغري هام سامبر متومبر يمي قطب سو سيتراكم بزو يهونال سلازي يا قطبا دمو عند لاي هونو لتلك investment ميامت تلك استوا اصوال سلازي غبو مندنو حبرتسابو يقطبا باحالو ما صادق انديوم دمو لسرا إيه شالو بغنزة بطرات سراتشون يتدنا كفباتشو وي مسرات يالشالو سووش اندي سارونا سرات النتن مكرف ماتفات سران فتران بغارا هونن چگرنا چگرن ينتن ماسو قدنا هلاتشنم ترباربن اگراتشنن وده تشالة درجة ما صدق يهلاتشنم هلا في النتنون يدغت اللو نامي رقاق تو يدغتو يغاراسيو نو باند بك كل تراكتو بلينا بك كل مشفافن كبر دهدنم نام لغارات قتاتشن بغارا المات لنتاقا يقبل